ተናስተልኝ አዲስ አበባ ተከታታዮች እንዴት ሰነበታችሁ እንዴት ከረማችሁ በያላችሁበት ሰላም ጤና ምኝላችኋለሁ ወዳችሁና ፈቅዳችሁ ስለመታደምቱና መሰግናለን ዛሬም እንደተለመደው የተለያዩ መረጃዎች ይዘንላችኋል የምናስቀድመው እንግዲህ ከወደ ዩሴድ ወይ ደሞ የአሜሪካ ዳታ ድርጅት የተሰማው አስገራሚ መረጃ ነው ሶሻል ሚዲያ ላይ የምናደርገው ዘመቻ ፍሬ አፍርቷል አሜሪካ እንግዲህ ደንግጣውን ሰላም ሰላም ይያለች ነው የዩሴድ ዋላፊ ለኢቢሲ አንድ አስገራሚ ቃለ መጠይቅ ሰጥቷል በዛ ላይ ዝርዝር ይኖረናል መደመጥ ያለበት መረጃ ነው በማስከተልም ጀግኖች ኢትዮጵያውያን በተለያዩ ግንባሮች ዛሬ የጠላትን ኃይል ድባቅ ሲመቱት ውለዋል በዚህም ዙሪያ ላይ ከግንባር የደረሰንን መረጃ ይዘናል በዝርዝር እንዳሰሰው ይሆናል እስከመጨረሻው ከአዲስ አበባ ጋር በመሆን ይጣቀማሉ እንጂ አይጎዱም ሼር ሰብስክራይብ ላይክ በማድረግኛ ቤተሰብ ይሁኑ በድጋሚ ወዳችሁና ፍቅዳችሁ ስለምትታደሙና መሰግናለን አሁን ወደ ዝርዝሩ ወስዳችኋለሁ የዛሬው የወገን ድል በማይጠብሪ ግንባር ሲጀመር የሽብር አለቃው ህዋት ጀሌ ሲንከረፈፈ ወደ ሰሜን ጎንደር ገባ ወደ ዳባርክና ዳባት ወረዳዎችም የፍሪዱላውን ወረወረ ባለፉት አራት ቀናት የሽብር ህልሙን ለማሳካት በግንባሩ በተለይ በጫንቅ በጭና ባጀሬ ጃኖራና በዙሪያ ገባዎቹ ማጥቃት ሰነዘረ በዳባት ቆርጦ በወቀን አልፎ ዳባርክን ለመቆጣጠር ብሉም ወደፊት ለመገስገስ አቀደ ሲከተል የጥፋት መልክተኛውን እቅድ በማይጠብሪ ግንባር የተሰለፉት የመራብዝ ተንታጎች የአማራ ልዩ ኃይል ሚሊሻና ፋኖ እንዲሁም የኦሮሚያ ሚሊሻ አባላት አወቁ። ጀግኖቻችን መከሩ፣ ተቀናጁ፣ ተናበቡ፣ ከሰዓት ጠብቁ። ሲሰልስ አንበሶቹ ጠላት ላይ አነጣጠሩ። ጫንግ ጭና አጅሬጃ ኖራ ወቀንና ዙሪያ ገባዎቹ የባሩድ ሽታ ወዳቸው። ጀግኖቻችን በሽብርተኛው ላይ እሳት አዘነቡበት። እሳትም አመድን ወለደ። በግንባሩ የተሰለፉ የሜካናይዝድ ኃይላች መድፎችንና ሮኬቱን በስጦታ መልክ ላከላቸው። ውጤት በጫንቅ በጭና ባጅሬ ጃኖራና በዙሪያ ገባዎቹ እንዲሁም በዳባት ቆርጦ በወቀን አልፎ ደባርቅ ለመቆጣጠር አሰፍሶ የመጣው የጠላት ኃይል እንዳልነበረ ሆነ። አሁን የወገን ኃይል ከአፋር ተርፎ የተበተነውን ጠላት በገባበት ገብቶ በማደል ላይ ይገኛል። የሰሜን ጎንደር ህዝብ በተለይ ደባርቅና አካባቢ ወጣቶች ሽብርተኛውና ዘራፊውን የዋትል መኛ ቡድን ለማስወገድ ከወገን ኃይል ጋር በግንባር በመሰለፍ የድርሻቸውን በመወጣት ላይ ናቸው። ህዋት በጂፒኤስና በሞባይል ዘመን በቆረጣ ዋጋለው ይያለ ተቆራርጦ ይያለቀ ነው። ቆረጣ ማለት ጠላትን ባላሰበው አቅጣጫ ማጥቃት ነው። ከፊት ሲተበቅ ከኋላ በቀኝ ሲተበቅ በግራ መምታት ነው። የቆረጣ ውጊያ ስልት ውጤታማውን የሚችለው ከተፋላሚ ወገን ተደብቆ መንቀሳቀስ ከተቻለ ብቻ ነው። ይሁን እንጂ በዚህ የቴክኖሎጂ ዘመን ይህን ማሳካት ቀላል አይደለም። ማንኛውንም እንቅስቃሴ በጂፒኤስ ወይም በየቦታው የሞባይል ስልክ በያዙ ሰላዮች አማካኝነት መቆጣጠር ይቻላል። በተለይ በአማራና በአፋር አካባቢዎች እንደታየው ሳር ቅጠሉ ጠላት ሲሆን እንዲህ አይነቱን ስልት ተግባራዊ ማድረግ እጅግ ከባድ ነው። ህዝቡ ለራሱ ለና ሲል ያንዳንዱን እንቅስቃሴ ያጋለጠ ያከሽፋልና ወታደራዊ ሳተላይት ባላቸው ሀገሮችማ የቆረጣ ስልት ምንም ጥቅም የለውም። በመጀመሪያ ዙር የትግራይ ውጊያ ጊዜ ድሮን ቴክኖሎጂ ወታደራዊ ሳተላይትን ስራ ተክቶ መስራቱን አውቀናል። ድሮን ያንዳንዱን የህዋት እንቅስቃሴ ፎቶ ያነሳ በመላክ ህዋት በባለቤትነት ይዟል የሚለውን የቆረጣ ስልት እየተቆራረጡ ማምከንን ተችሏል። ህዋት ቆረጣ ያለ የትግራይ ወጣቶችን በገቡበት ሁሉ ያስቆረጠ እንደ ሳተላይት ያስጨረሳቸው ነው። በሁለት ሳምንታት ጊዜ ውስጥ አዲስ አበባ በቆረጣ እንገባለን ብለው የፎከሩት ሰዎች ተቆርጠው መንገድ ላይ ሲቀሩ እንኳን ትምህርት መውሰድ አልቻሉም። ሰዎችን በማሽን የሚያመርቱ ይመስል የሶማአበል በላይ በላይ ያመጡ ያስጨርሳሉ። የህዋት መሪዎች ከትግራይ ህዝብ ጋር እኛ ሞተን እናንተን በህይወት አትኖሩ የሚል እልህ ተጋብተው የተም በማይደርስ ጦርነት ያስጨረሷቸው ይመስለኛል። መካሪ የማጣት ዳ አሸባሪ ህዋት የአሜሪካ ተራድኦ ድርጅት መጋዘኖችን እንደዘረፈ በኢትዮጵያ የድርጅቱ ሚሽን ዳይሬክተር ሾን ጆንስ ተናገሩ። የአሜሪካ ተራድኦ ድርጅት ዩሴድ የኢትዮጵያ ሚሽን ዳይሬክተር ሾን ጆንስ ከኢቲቪ ጋር በነበራቸው ቆይታ ህዋት ሁኔታውን ያለአግባብ የተጠቀምበት እንደሆነ እናምናለን ብለዋል።
ከተረጆች ላይ እርዳታ አንባይል የነጠቁ እንደሆነ ይስማናል ያሉት ዳይሬክተሩ እርግጠኛውን መናገር የምንችለው ግን ያሸባሪዋት ቡድን አባላት ሰርገው በገቡባቸው አካባቢዎች ሁሉ ያሉትን እርዳታ መጋዘኖች ዘርፈዋል። አሁን በግልጽ የምናቆ ነገር የህዋት ወታደሮች በገቡባቸው የአማራ ክልል አካባቢዎች ሁሉ እርዳታ መጋዘኖችን ዘርፈዋል። መኪኖችን ሰርቀዋል። በየመንደሮቹ ብዙ ውድመትን አድርሰዋል ያሉት ዳይሬክተሩ የለተጎጆችም ሆነ ለኛ ለረጆች እጅግ አሳሳቢ ነው ብለዋል። የአሜሪካ ተራድኦ ድርጅት ዩሴድ ኢትዮጵያ ሚሽን ዳይሬክተር ሾን ጆንስ ኢትዮጵያ ውስጥ የምንንቀሳቀሰው አገሪቱ አሁን ችግር ላይ ስላለች አይደለም ብለዋል። ይልቁንም ኢትዮጵያ ለም ላይ ካሉ ምርጥ አጋሮቻችን መካከል አንዷ ነች ያሉት ዳይሬክተሩ ከኢትዮጵያ ጋር ስላለን አጋርነት በእጅጉ እንጨነቃለን ነው ያሉት። አንዳንድ ጊዜ ህብረተሰቡ በማህበራዊ መገናኛ ብዙሃን የሚሰራጩትን ያልተረጋገጡ ወሬዎች በመያዝ የኢትዮጵያ አሜሪካ ግንኙነት እንደሻከረ ያስባሉ ያሉት ዳይሬክተሩ ነገር ግን እንዳሁኑ ከኢትዮጵያ ጋር ተባብረን የሰራንበት ጊዜ የለም ሲሉ ተናግረዋል። አሜሪካውያንን ያዞ የመጨረሻ ወታደራዊ በረራ ከካቡል ተነሳ። አሜሪካ ለሁለት አስርት ዓመታት በአፍጋኒስታን የነበራትን ቆይታ ማብቃቱን የሚያበስረው የመጨረሻ የአገሪቱ ወታደራዊ በረራ ከካቡል ተነስቷል። የአካባቢው የአሜሪካ ከፍተኛ ወታደራዊ አዛዥ ጀነራል ኬኔት ማኬንዚ እንዳሉት የመጨረሻው የሲ-17 አውሮፕላን ማክሰኞ ከእኩለ ሌሊት ግድም በኋላ የአሜሪካ አምባሳደር ጭምር አሳፍሮ ከካቡል ወጥቷል። ቀነ ገደቡ ከመጠናቀቁ በፊት መውጣት ያልቻሉትን ለመርዳት የዲፕሎማሲያዊ ተልእኮ ይከተላል ሲሉ ማክለዋል። የመጨረሻው አውሮፕላን ከሄደ በኋላ በታሊባኖች የደስታ ተኩስ ይተኮስ ተሰምቷል። የመጨረሻው አውሮፕላን መውጣት የአሜሪካን ሬጅም ጦርነትና ታሊባን ሀገሪቱን ከተቆጣጠረ በኋላ ነሐሴ 14 ላይ የተጀመረው በርካታ ሰዎችን የማስወጣት ስራ ማብቃቱን ያመለክታል። ጄኔራል ማኬንዚ በአጠቃላይ የአሜሪካና የአጋሮች አውሮፕላኖች ከ123,000 በላይ ሲቪሎችን ከሀገሪቱ አስወጥተዋል። በቀን በአማካኝ ከ7,000 በላይ ሰዎች እንደማለት ነው። ከመጨረሻው በረራ በኋላም የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በዋሽንግተን ባደረጉት ንግግር ግዙፍ ወታደራዊ ዲፕሎማሲያዊና ሰብአዊ ተግባርና አሜሪካ እስካሁን ካከናወነቻቸው በጣም ፈታኝ ጉዳዮች አንዱ ነው ሲሉ ገልጸውታል። አዲስ ምዕራፍ ተጀምሯል። ወታደራዊ ተልእኮ አልቋል። አዲስ ዲፕሎማሲያዊ ተልእኮ ተጀምሯል ብለዋል። ታሊባን እውቅና ማግኘት እንዳለበትና ይህም የሚወሰነው የገባውን ቃል በመጠበቁና ግዴታዎቹን በመወጣቱ ነው ብለዋል። በዚህም ሲቪሎች በነጻነት ወደ ሀገሪቱ እንዲገቡና እንዲወጡ፣ ሴቶች ጨምሮ የሁሉም አፍጋኒስታን መብቶች በመጠበቅና የሽብር ቡድኖችን በመከልከል እንደሚወሰን ተናግረዋል። አክለውም አሜሪካ በካቡል ያላትን ዲፕሎማሲያዊ ግንኙነት አቋማን አቋርጣ ስራዎቿን ወደ ዶሃ ኳታር አስተላልፋለች ብለዋል። አሜሪካውያንና የአሜሪካ ፓስፖርት ያላቸው አፍጋኒስታኖች ሀገሪቱን ለቀው ለመውጣት ከፈለጉ ለመርዳት የማያቋርጥ ጥረቷን ትቀጥላለች ሲሉ ገልጸዋል። ብሊንከን ስለ ጦሩ መውጣት የተናገሩ የመጀመሪያው የባይደን አስተዳደር ካቢኔ አባል ናቸው። ፕሬዚዳንት ጆ ባይደን ባለፉት 17 ቀናት በማስወጣት ስራው የተሳተፉትን ሁሉ አመስግነው ማክሰኞ ለህዝብ ንግግር እንደሚያደርጉ ገልጸዋል። ይህ በእንዲህ እንዳለ ዩናይትድ ስቴትስ በአፍጋኒስታን በተጠርጣሪ አጥፍቶ ጠፊ ላይ ባደረሰችው የድሮን ጥቃት 6 ህጻናትና ለአሜሪካ ኃይሎች አስተርጓሚ ሆኖ የሚሰራ ሰውን ጨምሮ በርካታ ዜጎችን መግደሉን በተመለከተ ምንም ማብራሪያ አልሰጠችም። የሟች ዘመዶች በካቡል አየር ማረፊያ አቅራቢያ ባለ መኪና ላይ ያነጣጠረው ጥቃት በተሳሳተ መረጃ ላይ ተመሰረተ ነው ብለዋል። ፔንታጎን ዘገባዎቹን እየመረመርኩ ነው ብሏል። ለሰዓቱ ያሉ መረጃዎች እየሰማችኋቸው ነበሩ። አብራችሁን ስለነበራችሁ አጥብቀን እናመሰግናለን። ባላችሁበት ሰላም ጤና ይሁንላችሁ። ኢትዮጵያ ለዘላለም ትኑር። ጤና ይስጥልኝ።